በሀገር አቀፍ እንዲሁም በዓለም አቀፍ ደረጃ ስለ ኮሮና ቫይረስ እየተወራ ይገኛል። እኛም ሀገር በቅርቡ ገብቷል። እንዴት መከላከል እንዳለብንና በዚህ በሩጫም ላይ የተሳተፉ ሰዎች ምን እያደረጉ እንደሆነ ተመልክተን እንመለስ። ሶሊያና ዛሬ ለምንድን ነው ሩጫ ለመሮጥ እንዴት እየታጠብሻለሽ? ኮሮና ቫይረስ እንዳይዘን። ኮሮና ቫይረስ እንዳይዘን ምንድን ነው ማድረግ ያለብን? አፋችን ላይ ማስክ ማድረግ እና እጃችንን ታጠብ። እጃችንን በየጊዜ የምንታጠበው ቫይረሱ እንዳይዘን። የመታጠቢያ ስቴፖቹን ታውቂያቸዋለሽ? አዎ፣ በመጀመሪያ ውሃ እጃችን ላይ ሳሙና አድርገን ከዛ ትንሽ ውሃ አድርገን እጃችንን አሽተነው እዛ መልሰን በውሃ መታጠብ ማለት ነው። እነዚህ ነገሮች ነው የምናደርገው። አንቺ ከዚህ በፊት እነዚህ ስቴፖች ስትጠቀሚ ነበረ? እሺ። ሩጫውን ዛሬ ተሳተፊያለሽ? ከዚህ በፊት ተሳትፈሽ ታውቂያለሽ? ለምን ያህል ጊዜ ተሳትፈሻል? 3 ዓመት። በአሁኑ ሰዓት እንዴት ነው? ጥሩ ነው። ጥሩ ነው። እሺ። በቫይረሱ ምክንያት አልፈራሽም? አልፈራ። የሚያስፈልጉትን ጥንቃቄዎች እያደረግሽ? ዛሬ ደግሞ አንድ የምንኖርበት ዋነኛ ዓላማ ሴቶች የተስተካከለ አመጋገብ መመገብ አለባቸው። እንደዛ ካደረጉ በደንብ ሊደር ይሆናሉ ነው አይደለ? ሰብለሽ ታምናለሽ? አመጋገብሽን አስተካክለሻል? አስተካክለሻል። በጣም አመሰግናለሁ። እኔም አመሰግናለሁ። መልክት አለ ለቲቪ ለጓደኞች ሁላችንም ወዳቸዋለሁ። አመሰግናለሁ። እኔም አመሰግናለሁ። እንዴት ነው ይህንን ሩጫ ሁሉንም ተወዳድር ያለው ብለሽ ምንድን ነው የቀረሻለ? ዋንጫ መዳል፣ ዋናውን ከአንድ እስከ ሶስት የሚወጣው ሜዳሊያ። እኔ እንደውም ልገልጽላቸው ነበር እዚህ ጋር በጣም ረጅም ጊዜ ሮጠቻለች። የዛሬው ደግሞ ለየት ያለ ነው። ከስነ ምግብ ጋር አገናኝተውታል። ከስነ ምግብ ጋር ሲያያዝ በጣም ጥሩ ነው። ልክ ሴቶች ላይ ጥሩ ምግብ ሲያገኙ ጤናቸው በደንብ ይጠበቃል እና ደግሞ ራሳቸውንም በደንብ መንከባከብ ይችላሉ። ይህን ለውበትም ደግሞ ጥሩ አመጋገብ አስተዋጽኦ ያደርጋል። ሰው ከምግብ ጋር መያያዙ በጣም ደስ የሚል ነገር ነው። እንደ ሀገር ይሄ ነገር ይቀረናል ብለሽ አታስብ? በጣም እንጂ ላይክ አሁን እንደምታውቂ በጣም ብዙ ፐርሰንት ነው አለ ማልኒውትሪሽን ኢትዮጵያ ውስጥ ያለው ስታንትድ የሆኑ ልጆች የመሳሰሉት እና ደግሞ ሴቶች የምግብ እጥረት መኖሩ በሴቶች ላይ ለልጅ ልጆቻቸው ሁሉ የሚተላለፍ ስለሆነ በጣም ሊያሳስበን የሚገባ ነገር ነው ብዬ ነው የማስበው እና በዚህ ሩጫ ላይ እንደዚህ አይነት ሀሳብን አንስቶ ለሴቶች ምግብ ምን ያህል አስፈላጊ እንደሆነ እና እስከ ልጆቻችን ድረስ እንዴት ጠቃሚ እንደሆነ የሚያሳይ ሙቭመንት ማዘጋጀት በጣም የሚመከር ነው። ደግሞ አሁን ሰሞኑን ሌላ እየተወራ ያለ እንደ ሀገር አቀፍ በዓለም አቀፍም ደረጃ እያነጋገረ ያለ ችግር አለ፣ የኮሮና ቫይረስ። ስለሱስ ምን ያለሽ? ያው እንግዲህ አውትብሬክ ነው አይደለ? ስለዚህ ማድረግ ያለብን መጠንቀቅ ነው። በጣም በቀላሉ ራሳችንን ከቫይረሱ መጠበቅ እንችላለን። ፕላስ ደግሞ ለምሳሌ ከምግብ ጋር ስናያይዘው ጥሩ አመጋገብ በመመገብ የሰውነታችን ኢሚኒ ሲስተም ቢልድ ማድረግ እንችላለን። ቫይታሚን ሲ ያላቸው ምግቦች በመውሰድ ኮሮና ቫይረስን መከላከል እንችላለን። ቢይዘን እንኳን ማገገም እንድንችል በጣም ያግዘናል። አደምን ታይም ደግሞ ንጽህናን በመጠበቅ እና አታድርጉ የተባሉትን ነገሮች ባለማድረግ ራሳችንን መጠበቅና ስፕሪድ እንዳያደርግ እንዳይሰራጭ ማስቆም እንችላለን፣ መከላከል እንችላለን። ሶ ዛሬም በተቻለ አቅም ሳንጨባበጥ ሳንቀራረብ እና እንደዛ አድርገን ራሳችንን መንከባከብ እንችላለን። አደምን ታይም እንግዲህ ዛሬ ይሄ ፕሮግራም ኦልሬዲ የታሰበ ፕሮግራም ነው። እዚህ ፕሮግራም ላይ ደግሞ በዛውም በማስተዋወቅ አዳዲስ ኢንፎርሜሽኖችን በመለዋወጥ እንትን ቫይረሱን ለመከላከል አስተዋጽኦ ማድረግ ይቻላል ብዬ አምናለሁ። በመጨረሻ ማስተላለፍ የምትፈልጊ ከሩጫው ጋር በተገናኘ? ከሩጫው ጋር በተገናኘ ሴቶች፣ ይሄ ደስ የሚል ኢቨንት ነው። መታችሁ ሁልጊዜ አብረን ብንዝናና ብንደሰትበት ደስ ይላል። በዛውም መልእክቶቹ፣ አብረን የምናስተላልፋቸው ነገሮች፣ በሩጫው ጊዜ የምናደርጋቸው መዝናናቶች ደስ የሚሉ ነገር ናቸው። ጆይን ተመልካቾቻችን፣ በዛሬ የመረጃ ፕሮግራማችን ወቅታዊ ከሆነው ከኮሮና ቫይረስ ጋር በተገናኘ
ቫይረሱ በሰውነታችን ውስጥ ከመግባቱ በፊትና ከዛም ከገባም ደግሞ ምን መደረግ አለበት የሚለውን ከመጋገብ አንፃር በተለይ እሱን ሐሳብ ላነሳላችሁ ነው የመጣሁት። እንግዲህ ኮሮና ቫይረስ እንደምናቀው በአሁን ሰዓት በጣም አሳሳቢ ደረጃ ላይ ደርሷል። በተለይ ደግሞ በሰውነታችን በተለያዩ ክፍት በሆነ ሰውነታችን ክፍሎች ውስጥ የመግባት እንዲሁም ደግሞ በአተነፋፈሳችን ሰዓት ውስጥም እንደዚሁ በትንፋሽ ቧንቧዎቻችን ውስጥ የመግባት ባህሪ አለው። ያንን ከመከላከል አንፃር እንግዲህ ብዙ ጊዜ እዚህ የቫይታሚን ኤ የበዛባቸው ምግቦች ለመመገብ የመጀመሪያው የፈርስት ላይን ኦፍ ዲፌንስ የምንለው ይሆናል። ለምሳሌ ይሄን ነገር ከእግር ኳስ ጋር ለምሳሌ ብናመሳሰለው እግር ኳስ ሜዳ ላይ ለምሳሌ አንዳንድ ሰዎች ከፊት ለፊት የመጀመሪያው ተከላካይ ሆነው ማለትም አጥቂ ሆኑና ግን የመጀመሪያው ተከላካይ እንላቸዋለን። ያንን ብዙ ጊዜ ቫይታሚን ኤ ሊሰራልን ይችላል። ምክንያቱም ቫይታሚን ኤ በምንመገብ ጊዜ ሰውነታችን እነዚህ የኮሮና ቫይረስ መግቢያን ለመከላከል የሚጠቅመውን የቆዳ ጥንካሬና የቆዳ ኢንቴግሪቲን የመጠበቅ ባህሪ ስላለው ቫይታሚን ኤ በዛባቸው ምግቦች እንደዚሁ ማብዘውተሩ ጥሩ ነው ማለት ነው። እንግዲህ ከዚህ አንፃር ቫይታሚን ኤ ከምን ይገኛል ስንል በአብዛኛው እንግዲህ ቫይታሚን ኤ ዳርክ ግሪን ቬጀቴብልስ የምንላቸው ወይም ደግሞ በጣም አረንጓዴ የሆኑ ቅጠላቅጠሎችንና እንዲሁም ደግሞ ቢጫነት ያላቸው ፍራፍሬዎችን በመጠቀም እናገኘዋለን። ከዚህም ባሻገር ደግሞ የእንስሳትና እንስሳት ተዋጽኦዎች ላይም እንደዚሁ ቫይታሚን ኤ በብዛት የሚገኝበት እድል አለና አንድም እነዚህ ነገሮች መዋዘውተር የመጀመሪያው ላይን ኦፍ ዲፌንስ የምንለው ወይም ደግሞ ቆዳን ከማጠናከር አንጻር ቫይታሚን ኤ ጠቃሚ ሆኖ እናገኘዋለን። በሁለተኛነት ደረጃ ደግሞ የቢ ቫይታሚኖችን ማየት እንችላለን። ቢ ቫይታሚኖች በተለይ ቢ6 ቢ9 እና ቢ12 የምንላቸው ቫይታሚኖች በአብዛኛው በሽታን ከመከላከል አንጻር የሚጠቅሙ እንደሆኑ ነው የሚገለጸው። ቅድም እንዳልኩት እንግዲህ ከእግር ኳስ አንጻር ስናያቸው እግር ኳስ ላይ ለምሳሌ አንዳንድ ሰዎች ዘለው የሚገቡ ሰዎች አሉ። ወደ ሜዳው ዘለው የሚገቡ ሰዎችን ተከታትለው የሚያፍኑ ፖሊሶች እንደማለት ልንላቸው እንችላለን። ምክንያቱም እነዚህ ከኮሮና ቫይረስ ጋር በተገናኘ የሚገቡ ማናቸውም ሊጎዱን የሚችሉ ነገሮችን ሄደው የማፈንና የመያዝና የመጣል ስራን እንዲሰራ የማነቃቃት ባህሪ ስላላቸው እነዚህ ቢ ቫይታሚኖች የበዛባቸው ምግቦችን መጠቀም ጥሩ ነው። እንግዲህ እነዚህ ቢ ቫይታሚኖች ከምን ይገኛሉ ስንል በአብዛኛው እንግዲህ ከእህል ዘሮች ካሰብን ካልተፈተጉ እህሎች፣ ካልተፈተጉ ጥራጥሬዎች እንዲሁም ደግሞ በተለይ ቢ12 የምንለው ንጥረ ነገር በአብዛኛው ከእንስሳት ተዋጽኦ የሚገኝ ከመሆኑ አንጻር እነዚህንም አፈራርቆ መጠቀም ተገቢ ነው ማለት ነው። በጦርነት ላይ ለምሳሌ እንደ ጦርነት እንውሰደውና ጦርነት ላይ ሴሎቻችንን እየሄዱ እየተኮሱ እንደሚገሉ ብላችሁን ማሰብ ትችላል፣ ወይም እንደሚያደሙ ማለት ማሰብ ይቻላል። እነዚህም ፍሪ ራዲካልስን እንግዲህ በተለይ ቫይታሚን ሲ በሚኖርበት ጊዜ ወይም ሌሎች አንቲኦክሲዳንቶች በሚኖሩ ጊዜ እነሱ ሄደው እንዳይተኩሱ መሳሪያቸውን የመቀማት እና አርፈው ቁጭ ብለው እንዲቀመጡ የማድረግ ስራን ስለሚሰሩ እንደ ቫይታሚን ሲ የመሳሰሉ ነገሮች ይህንን በኢንፍላሜሽንና በኢንፌክሽን የተቸገረ ሰውነትን እንዲነቃቃ የማድረግ ባህሪ ያላቸው ማለት ነው። ከዛም ሲታለፍ እንግዲህ በተለይ ቫይታሚን ሲ በዚህ በእነዚህ በፍሪ ራዲካልስ የተጎዳው ሰውነትን የማጽዳትና ንጹህ የማድረግ ነው። ለምሳሌ በእግር ኳስ ሜዳ ላይ ብናስበው ምን ማለት ነው? እግር ኳሱ ካለቀ በኋላ ሜዳውን የማጽዳት ወይም ደግሞ ቆሻሻውን የማስወገድ ስራዎችን ይሰራል ማለት ነው። እንግዲህ ተመልካቾቻችን ከጠቀስኳቸው ቫይታሚኖች ባሻገር ደግሞ በጣም ጠቃሚ የምንላቸው ማዕድናት አሉ። ከነዚህ ውስጥ በተለይ አይረን፣ ዚንክ እና ሰለን የምንላቸው ደግሞ በተለይ ኢንፌክሽንን የመቋቋም አቅም በዚህ በሽታ በምንጠቃበት ጊዜ ወይም ደግሞ ከመጠቃታችን በፊት ሰውነታችን ኢንፌክሽንን የመቋቋም አቅም እንዲኖረው ለማድረግ በተለይ ደግሞ ዚንክ የተባለው ንጥረ ነገር በጣም ብዙ አይነት የኢንፌክሽን ችግሮችን የመቋቋም አቅም ላይ ብዙ ስራዎችን የሚሰራ ንጥረ ነገር ነው። እነዚህ ንጥረ ነገሮች እንግዲህ በአብዛኛው ከጥራጥሬዎች ማግኘት ይችላል። ከዚሁም ባሻገር ደግሞ ከእንስሳት ተዋጽኦ ምግቦች ላይ ከስጋና መሰል ነገሮችም እንደዚሁ ማግኘት ይቻላል ማለት ነው። ተመልካቾቻችን ቅድም የጠቀስኳቸው ንጥረ ነገሮች እንዴት ማግኘት እንችላለን ብለን ስንነሳ እንግዲህ በአብዛኛው ቅድም የጠቀስኳቸው ምግቦች አሉ። አይታችኋቸው ከሆነ እንግዲህ ሁሉንም የሚነካካ ነገር ነው የጠቀስኩትና በተቻለ መጠን አትክልትና ፍራፍሬን ከምግባችን ጋር ማካተት፣ ምክንያቱም ኢትዮጵያ ውስጥ 98% የሚሆነው የኢትዮጵያ ሕዝብ አትክልትና ፍራፍሬ ላይ በቀን ውስጥ በበቂ ሁኔታ የሚጠቀም ስላልሆነ እንደ ጎመን የመሰሉ ካሮት በቀላሉ ሊገኙ የሚችሉ በአካባቢያችን ሊገኙ የሚችሉ አትክልትና ፍራፍሬዎችን መጠቀም አንዱ አማራጭ ነው። ከዚህም ባሻገር እንግዲህ የተመጣጠነ ምግብ በጾም ወቅት ያለን ሰዎች እንግዲህ እንደተለመደው ሽሮ፣ ምስር፣ አተርን የመሳሰሉትን ነገሮች፣ ከጾም ውጭ ደግሞ ያለን ሰዎች ከስጋ እና ስጋ መሰል እንቁላል እና ወተት የመሳሰሉ ነገሮችን በመጠቀም በተቻለ መጠን ሰውነታችን እነዚህን ችግሮች ለመቋቋም በሚችልበት ደረጃ ላይ እንዲሆን ጥረት ማድረግ ያስፈልጋል ማለት ነው። ከዚህም ባሻገር እንግዲህ ጤናማ የሆነ አመለካከት፣ ጭንቀትን በመቀነስ እንዲሁም ደግሞ ውሃን በአግባቡ በመጠቀም እንደዚሁ ሰውነታችን ውስጥ ሊፈጠሩ የሚችሉ
የመዳከም ነገሮችን መቀነስ ስለምንችል ከዚህ አንጻር አመጋገባችንን እንድናስተካክል መክራለሁ። እንግዲህ ተመልካቾቻችን በዛሬው ዕለት ከኮሮና ቫይረስ ጋር በተገናኘና አመጋገብን አንድ ላይ አድርጌ ጥሩ ጥሩ ሐሳቦችን ሳናነሳላችሁ ቆይቻለሁኝ። እንግዲህ በሚቀጥለው ሳምንት መሰል የሆነ ሐሳቦችን ይዤላችሁ መጣለሁ። እስከዛው ግን በተቻለ መጠን እጃችንን በአግባቡ በመታጠብ እና ጤናማ የሆነ አመጋገብን በመከተል ራሳችንን ከኮሮና እየጠበቅን እንድንቆይ ሐሳብ እሰጣለሁ። እስከዛው መልካም ጊዜ ይሁንላችሁ።